Yod Abyssinia, የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራስዋ ኢትዮጵያን በአንድ ቦታ የሚያገኙበት Yod Abyssinia በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጫወታዎች መንፈሶን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ ለመልስ ለቀለበት ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግሎት ማዘጋጀትን እናቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር ይያዩ ይስተናገዳሉ። አምባሳደር ነንና ኢትዮጵያን በባህል አዳራሾቻችን እናስጎበኞታለን። በቂ የመኪና ማቆሚያም አለ። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳርቤት ከቴሌኦፊት ለፊት። Yod Abyssinia የኢትዮጵያ የባህል አምባሳደር። Thank you.
Yod Abyssinia, የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራስዋ ኢትዮጵያን በአንድ ቦታ የሚያገኙበት Yod Abyssinia በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጫወታዎች መንፈሶን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ ለመልስ ለቀለበት ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግሎት ማዘጋጀትን እናቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር ይያዩ ይስተናገዳሉ። አምባሳደር ነንና ኢትዮጵያን በባህል አዳራሾቻችን እናስጎበኛለን። በቂ የመኪና ማቆሚያም አለ። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳርቤት ከቴሌኦፊት ለፊት። Yod Abyssinia